بجيب كودا بجيب كودا يتدقم بعد عند سيتالج لجو چوان جيبي بلابلو بجيب كودا يتدقم بعد عالج بجيب كودا يتدقم بعد ستبلو منفسو چهو يوركال ايو لذت این نعمت برکت و بچیبیه تبلا یال لفه به تو است جیب سر جیب یه جیب من فصلی کو برکت و آسی بلا ماش انو ابر لایت کم تو دمو جیب یاس کم مته آه آتای میو آج اب چیب لگ زیابیر کی برام تا رافا شاتا کابا اجاز چک فارگو یه نی نگر بچیبای پلام بالای بدم بچو بدم بچو በረከቷን ይበላ አንተ ጅብ በረከቷን ይበላ አንተ ጅብ በረከቷን ይበላ አንተ ጅብ ጩና ወጣ ከሷ ላይ ባይል ጩነታ እንደ ጅብ እየጮኩታ እንደ ጅብ እየጮኩታ እንደ ጅብ እየጮኩታ በል በል አምስት ጊዜ አንድ በል ሄድልኝ ወደ ሳይድ ምን ልታረጋት ነው ምን ልታረጋት ነው ሰቃየውሃታ አሰቃያት እጃቹ ከፈር ይው ስማኝ በራቹ ደጃፍ ላይ ቁጭ ብሎ በረከታቹ ሚለቅም ጅብ ዛሬ ይመታ አንተ ሶየ ይመታ አሜን ይመታ አሜን ምን አደረካት አሰቃይ ሰባት ጊዜ አስወረድኩባታ አስወረድኩ በላው ልጆቿን በላው ሰባት ልጆቿን አሰቃየቹ ሰባት ጊዜ በላ ሰባት ጊዜ ሰባት ጊዜ ያው በሆዶ አስጥ ነው ልጅን ይበላው ደም አፈስባታለሁ እንደ ጎርፍ እንደ ጎርፍ እንደ ጎርፍ ጅምና አንተ አንተ ጅምነ ጅምነ ሰባት ጊዜ ልጅዋን በላ ሰባት ጊዜ ሰባት ጊዜ ደሟን ጠጣው ሰለቻት ደሟን ጠጣ ሰለቻት አሰለቻት አሰለቻት መኪናው ስትሉ ለከታት ነበርኩ መኪናው ለከታት ነበር አው አስጠላችኝ ትታገላለች ምንድነው ኪዳን ኪዳን ምንድነው የሳውደም የሶደም የሳውደም የሶደም የልጆቿን ደም ጠጣ የልጆቿን ደም ጠጣ ጠጣ ዛሬ አዋሳ ዛሬ የኔና ያንተን በረከት ሲበላ የነበረ ጅብ ዛሬ ተገደለ አቤት አቤት ተገደለ በረከት ሲበላ የነበረ ተገደለ በጌታ በኢየሱስም ተገደለ ምንድን ነው ኪዳኔ የሶደም ለቀቀኝ የሶደም አዎ ይሄ መንፈስ ዛሬ ከዚህ ሴት ላይ ሲነቀል ወንድና ሴት መንታሊስ ተወልዳለች እሷ አራት ብላ ነው የመጣችው አራት ብላ አራት የተበላውት ነው ያህል በአራት ከሳለው ብላ ነው የመጣችው አይደረጋትማ ገላታለሁ ትገላታል አይደረግም አይደረግም እንዴት ለአንድ ከልክያት እንዴት አራት ባንድ ጊዜ ትመኛለች እሷ አልቻልኳትም አሁን አልቻልኩም ዝታ ነው የመጣችው ዝታ ብርቱካን ገስታ በአራት አራት ነው መፈልገው ብላ መጣለች እኔ ማስም በላው ነፍሷን በል ለቀቀኝ ነፍሷን በል ፍጠን ለምን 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 የኔ ናት የኔ ናት ድምጽ ከፍ አድርግና ነፍሷን በል የኔ ናት ድምጽ ከፍ አድርግና እንዴ አሁን እኔ ማስም በል ጸጥ ብለ እኔ ማስም በል ነፍሷን በል እንዴት ሆኖ እንዴት ሆኖ እባክህ ሰው ወደ 30 አመት እኮ ነው የበላው የጠጣሁባት ደሞን ነገር 30 አመት ምን 18 አመት ባሐዘን አስቀምጫታለሁ ምን ትፈልጋለህ እንዴ 30 አመት በቀልድ በቀልድ ሷል ገላታለሁ መኪና ውስጥ ሁሉ እኮ ልከታትስል እንዴ አመለጠች ዛሬ አመለጠች እጃቹ ከፋር ኩንሸኝ እኔ ማስብቻ በላው ነምሷን በል ነምሷን በል አለለም አልኮኮ እኔ ማስበላ አንተ አውሬ አለለም አል እኔ ማስብ እኔ ነኝ አለለም አል እኔ ነኝ አራት ልሰጣት አራት ልሰጣት አንድ ከልክያት አለው እኮ አንድ አንድ ከልክያት አለው አራት ልጁን እየገደልኩኝ ከውስጧ በልቼ ደሟን ዘረግፈዋል ደሟን ስርግፍ ደሟን እየጠጣን ይከረምኩ 30 አመት የቆም የተቀመጠ ይሄ ጅኒ ከቀበለ ቤት ሳይሆን ከዚህ ሴት ውስጥ ማጸኗ ላይ ተቀመጠ ጅብ ዛሬ ይነቀላል ይሄን ሁሉ ሳፊለፊ ቁጭ ብሎ ቃል እየሰማ ነበር አይታላል ላብራቶሪ ሲገባ ግን ከላብራቶሪ አያመርጣት እኔ ማስም በላው ነፍሷን በል ተናገር ነፍሷን በል ተናት ስተወኝ እስኪ እኔ ማስም ብቻ በላው ጸጥ በል ነፍሷን አትችለኝም ናውደኔ ናውደኔ ናውደኔ
لمن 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 سلاسامت كوبادو ركوتنيني سلاسامت او يونيك سلاسامت مولو غادي مي بالوسلوات بات انكوينو انكوين مالسبلوت ارطوس بلطات بلوطا انكوين اسبلا بلوط من دون اسبلات بات انكوين بيت وسلو مالسبلو وسلو ارشي بلو زمنوان زمنوان بلو بلو ان دا تولد مات انا زكا ساري ستفكر بيني ادرج كوارات يالج اني ما سب بتشا بلاو نفسان لمن اتوينيم نفسان بل لمن اتوينيم انت لاي نو اغزابير ببقل زاري قبطو يلاكاي اني ما اجاچو كفار انشنيو اي علاقا منفس اون يدان نفسان بل فتن فتن نفسان نفسان بل بقاي فتن ما صنوان نفسان ما صنوان على لمسون اسو يني نو ها سوينين او نفسوان تولاچوان ما حصنو امس ልጅ ወልዶ ጉዞችን የሚያሳርፉ ልጆች ከሶስ ይወጣሉ እሺ እሺ ማጸኖ ማጸኖ ማጸኖዋ ለቂቄ ለቂቄ አልጨረስኩትም እኮ ቆይ እሺ ምን ዋና ያልከኝ ማጸኖ ማጸኖዋን በረከቷን በረከቷን ሽልቀቅልኛ በረከቷን ፍጥን ግማ ለኔ ልቀቅልኝ ግማሹን ምንም አንድ ሰኮን አለከለ በረከቷን በል በረከቷን በል በረከቷን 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 ለግቄ ለግቄ ወይኔ ጉዴ ለግቄ ጫቹ ከፍ አትሶዬ ለግቄ ለግቄ በል ለቂቄ እሺ ያው ለግቄ ለግቄ ሄዳለሁ ላም ልመለስ ልሂድ ቻው ልሂድ አው ሰባት ጊዜ ሰባት ጊዜ ጩን ነው ዳውን አው እንደጅም አንድ እንደጅም እዩ አው ሁለት አው ሶስት አራት ይቀራ አራት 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 ሁለት ይቀራ ለመጨረሻ ሁለት ጨርስ የመጨረሻ የመጨረሻ አለቅም ብሎ ሀገር ያማረረ እጃችሁ ከፈሩ መቼም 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 ቢሆን መቼ እጅ አልሰጥም ለጠላቶቼ ወሬ አልሰማም ትንቢቴ ትቼ ወሬ አልሰብራም ፈውሴ ትቼ ወሬ አልሰማም አምልኮ ትቼ አላግረመረምም ሁሌ ማመስገነው የኔ መረጋጋት ግራ ለጋባቸው ባሎ ባሎ ሳብር ሳብር ታቹን አላይ ቤቴ በሰማይ ነው እስቲ እንኳን ባይመች ላይ ያማር ያማረ ነው ላይ ያማረ ነው ያማረ ነው ማይ ያማረ ነው